ጤና ይስጥልኝ ተመልካቾቼ፣ ዛሬ ይዤላችሁ የቀረብኩት ምርጥ የዶሮ እግር የጥብስ አሰራር ነው። እንደምትወዱት እርግጠኛ ነኝ። አሁን ወደ አሰራሩ እንሄዳለን። የዶሮ ጥብሱን ለማዘጋጀት የሚያስፈልገን የዶሮ እግር፣ ዘይት፣ በርበሬ፣ የመጥበሻ ቅጠል፣ የነጭ ሽንኩርትና ቁንዶ በርበሬ ናቸው። እኔ ዶሮ እግሩን በምሰራበት ሰዓት ጨው አላስገባም። በርበሬው ራሱ ጨው ስላለው፣ እናንተ ግን ጨው መጨመር ከፈለጋችሁ መጨመር ይቻላል። የዶሮውን እግር በዚህ መልኩ አጥቤ አዘጋጅቼዋለሁ። በመጥበሻው ላይ 3 ፍሬ የነጭ ሽንኩርት ጥቅቅ አድርጌ ከትፌ አዘጋጅቻለሁ። ሽንኩርቱን በዘይት ጠብሰዋለሁ። መጀመሪያ ዘይቱን እንደምንፈልገው የቁሌት ብዛት ከፍም ዝቅም ማድረግ እንችላለን። እኔ 2 የሾርባ ማንኪያ የሚያህል ዘይት ነው የተጠቀምኩት። ቁሌቱን በምንሰራበት ሰዓት እሳታችንን በደንብ ዝቅ ማድረግ አለብን። ነጭ ሽንኩርቱን በርበሬውም ቶሎ የሚያሩ ስለሆኑ እሳታችንን ዝቅ አድርገን ነው የምናቁላላቸው። ነጭ ሽንኩርቱን እንደዚህ በዘይቱ በደንብ ከጠበስ ነው በኋላ አሁን ደግሞ በርበሬውን እናስገባና አብረን እናቁላላቸዋለን። በርበሬውን እሳታችንን ቀንስ አድርገን ለ2-3 ደቂቃ ካቁላላ ነው በኋላ አሁን ደግሞ የመጥበሻ ቅጠሉን እናስገባና ለ2 ደቂቃ ያህል አቁላልተን ከእሳት እናወጣዋለን። አጥቤ ያዘጋጀሁትን የዶሮ እግር በማበስልበት እቃ ላይ አደርግና ቁሌቱን አድርጌ ሙሉ ለሙሉ እስኪዳረሱልኝ ድረስ በእጄ እያገላበጥኩ አዳርሳቸዋለሁ። አሁን ደግሞ ቁንዶ በርበሬ ከላዩ ላይ እነሰንስበታለሁ። ከዛም ኦቭናችንን 350 ወይም 180 አድርገን ከ25 እስከ 30 ደቂቃ ባለው ውስጥ እናበስለዋለን። የኔ በ30 ደቂቃ ውስጥ እንደዚህ ቆንጆ ሆኖ በስሏል። የዶሮውን እግር በመጥበሻም ቢሆን እያገላበጥን ጠብሰን ማብሰል እንችላለን። ይህን ይመስላል የኔ ምርጥ የዶሮ እግር የጥብስ አሰራር። እንደወደዳችሁት እርግጠኛ ነኝ። አስተያየት ጥያቄ ካላችሁ እቀበላለሁ። አመሰግናለሁ። ደህና ሁኑ።